ኢትዮጵያ እየገነባሽ ላለው አረንጓዴ ኢኮኖሚ ዜጎች ሁሉ እየተሳተፉ ሀገራዊ ጥሪውን እውን እያደረጉ ይገኛሉ። የዘንድሮ ሁለተኛ ዙር የአረንጓዴ አሻራ መርሃ ግብር ይፋ ከሆነ ጊዜ አንስቶ በእቅዱ የተቀመጠው የችግኝ ተከላ ተግባር መጠናቀቁ ዛሬ በጠቅላይ ሚኒስትር ዶክተር አብይ አህመድ ተነግሮናል። ይህ ስኬት ዜጎች በግል በቤተሰብ በአካባቢና በተቋማት አማካኝነት በመከናወኑ የተገኘ ነው። የትምህርት ሚኒስቴር ከሶስት ሳምንታት በፊት በመላ ሀገሪቱ 500 ሚሊዮን ችግኞችን ለመትከል በያዘው እቅድ መሰረት ከ26 ሚሊዮን በላይ ተማሪዎችና መምህራን የተሳተፉበትን መርሃ ግብር የማጠናቀቂያ ፕሮግራሙን አከናውኗል። መትከል ከጀመርን አሁን ሶስተኛ ሳምንት ጀምረናል ሆኖናል። የዛሬው መርሃ ግብር አሁን እዚህ በአዲስ አበባ የአይሲቲ ፓርክ ተገኝተን እየተከልን ያለ ነው። የትምህርት ሚኒስቴር ሰራተኞች እና የሁለቱ ተጠሪ ተቋማቶቻችን የፈተናዎች ኤጀንሲና የትምህርት መሳሪያዎች ማምረቻና ማከፋፈያ ኢንተርፕራይዝ ሰራተኞች በቁጥር ወደ 600 የሚሆኑ ሰራተኞች 24000 ችግኝ ለመትከል እቅድ አቅደን ነበርኛ። ስለዚህ እስካሁን ብዙ ተክለናል። የዛሬው ፕሮግራም አሁን እዚህ የተገኘ ነው 24000 የምንሞላበት ነው። ከዚህ በፊት ወደ 14-15000 ተክለናል። በዚህ አመት የአረንጓዴ አሻራ መርሃ ግብር ከሚተከሉ ችግኞች አብዛኞቹ የሀገር በቀል ዛፎችና የፍራፍሬ ችግኞች ይገኙበታል። ይህ ደግሞ ነገ የሚገኘውን የኢኮኖሚ ጠቀሜታ ላቅ ያለ እንዲሆን ይረዳል። ያነጋገርናቸው የሚኒስቴሩ ሰራተኞች በዚህ መርሃ ግብር ላይ መሳተፍ ልዩ ስሜት እንዳለው ይናገራሉ። በዚህ መርሃ ግብር መሳተፍ በእውነቱ ጥሩ ስሜት ነው እኔን የፈጠረልኝ። ምክንያቱም ይህ አረንጓዴ አሻራ ለወደፊቱ ለሚያስቀምጠው የኢኮኖሚው የሀገሪቷ ኢኮኖሚ ፋይዳ ትልቅ ፋይዳ አለው እና እኔ እዚህ አሻራ ላይ ይህ ታሪካዊ የሆነ አረንጓዴ አሻራ ላይ መሳተፌ በጣም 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 ደስ ብሎኛል። በጣም ደስ ነው የሚለው። በተለይ እቺ የክረምቱ ወቅት ሳታልፍ በግል አረንጓዴ አሻራውን ማሳረፍ መቻል ተክያለው፣ እንከባከባለው፣ ይጸድቃል፣ ለዚች አገር አንድ የተወሰነ ነገር ኮንትሪቢዩት አድርጌያለሁ የሚል ነገር ውስጣዊ የሆነ ስሜት በጣም ከፍተኛ ነው። ደስ ነው የሚለው። ችግኞችን መትከል መጨረሻ አለመሆኑን የነገሩን የሚኒስቴር መስሪያ ቤቱ ሰራተኞችና ኃላፊዎች ለችግኞቹ ጽድቀት ክትትልን እንደሚያደርጉም ቃላቸውን ሰጥተዋል። ሁላችንም በኃላፊነት መንፈስ ይሄ ሁሉ እንዲጸድቅ ብዙ ነገር እናደርጋለን ማለት ነው፣ እንከታተላለን። ምናልባትም ሌሎች ጥቃቅንና አነስተኛ በተደራጁ ወጣቶችም አሉ። ከነሱም ጋር እየተነጋገርን ነው። እነሱ ክትትል እንዲያደርጉ፣ ጥበቃ እንዲያደርጉ፣ ከብቶች ገብተው ደግሞ እንዳይሰባበሩት፣ ውሃ አሁን ክረምት ስለሆነ ችግር የለውም፣ ወደ በጋ ሲሄድ ደግሞ ውሃም እያጠጡ እንዲጸድቅ ማድረግ። ስለዚህ እንግዲህ ያው እንደሚታወቀው ትልቁ ነገር መትከል አይደለም፣ ትልቁ ነገር እንዲጸድቅ አድርጎ እንዲያድግ ማድረግ ነው። በመላ ሀገሪቱ በተማሪዎችና መምህራን የተተከሉ ችግኞች የተለያዩ ፕሮግራሞችን በማዘጋጀት የእንክብካቤው ስራ ትኩረት እንደሚሰጠውም ተገልጿል። ዘንድሮ በጣም ብዙ ችግኞች ተተክለዋል፣ በተማሪም በመምህራንም በትምህርት ማህበረሰቡም ማለት ነው። ይሄ የተተከለው ችግኝ ግን ቀጣይ ልንክብካቤ ያስፈልገዋል። ለመንከባከብ ምንድን ያስቀመጥነው እኛ ያስቀመጥነው ዳይሬክሽን ወይም የተቀመጠው አንዱ መርሃ ግብር ምንድን ነው? እንደሚታወቀው ከዚህ ቀደም በእያንዳንዱ ትምህርት ቤት ውስጥ የተጓዳኝ ክበባት አሉ። የአገር ክንወቅ እንክብካቤውን በተመለከተ በጣም ብዙ ክበባቶች አሉና በዛ ክበብ አማካኝነትም ተማሪዎቹ የተከሏቸውን ችግኞች አድሬስ እንዲያደርጓቸው፣ እንዲንከባከቡ፣ እንዲከታተሉ የማድረግ ስራ ይከናወናል። በሀገሪቱ ሰፊ የባለድርሻ አካላት ያሉት ይህ ሚኒስቴር መስሪያ ቤት በስሙ ያኖረው አረንጓዴ አሻራን ተንከባክቦ ወደ ደን የመለወጥ ሰፊ እድል አለው። በተለይ ታዳጊ ተማሪዎች አረንጓዴ ተክሎችን መንከባከብ ባህል ያደርጉ ዘንድ በትምህርቱ መርሃ ግብር ቢታገዝና ተማሪዎች የተከሏቸውን ችግኞች በቅርበት እንዲንከባከቡ የመምህራን ድጋፍ እንዲኖራቸውም ጥሪ ቀርቧል። መምህራኖቻችን፣ ተማሪዎቻችን ቋሚ የትምህርት ቤቶቻችን የአካባቢ ልማት ባህል እንዲያደርጉት በዚህ አጋጣሚ ጥሬን ለማስተላለፍ እወዳለሁ። ስለዚህ እስካሁን ግን መምህራኖች፣ የትምህርት ዘርፉ አመራሮችና ተማሪዎቻችን ላደረጉት አስተዋጽኦም በዚህ አጋጣሚ ለማመስገን እወዳለሁ።